ሰላም ጤና ይስጥልኝ። እንደምን ውላችኋል? ዜና እናሰማለን። ተነመዲያን መጥበህ ብሬክስ ሀበሻዊ የመኪና አደጋ ገጠመው። ቀኑብሽ ከዚህ ዓለም በሞት ተለይታለች። ቀኑብሽ የብሬክስ ሀበሻ መኪና እንደምታውቁት አነጋጋሪ ሆናና በጣም በሚዲያ ላይ ትችትና ስድብ እያመጣች የነበረችው ቀኑብሽ ትናንትና በሞት እረፍቷ ሰምተናል። እናም እንደምታውቁት ዜና እረፍቷን ትናንትና 2 ሰዓት ላይ ነበር እየሰማ ነው። ብሬክስ ሀበን ላይ ይገኛል። እኛም መጽናናቱን ተመኝተንለታል። በህይወታችን ውስጥ የሚደርስብን እንቅፋትና ድክመት ለእኛ ውድቀት የሚሆነን ነገር ትልልቅ ነገሮች ሊኖሩን ይገባል። ግን ያንንም ነገር ቢሆን አሳልፈነውና ተቀብለነው ወደፊት ልንራመድ ይገባን ስንል እኛም ተነመዲያን መጥበህ ድምጣችንን አሰምተናል። እህታችንን እንዲያነጋገርን ከሳዑዲ አረቢያ እንዴት ነው የአደጋውን ምልክት ሰምተሻል ወይ ስንላት በጣም በዝነትና በትችት ነበር የተናገረችው። ወደ እህታችን እንወስዳችኋለን፣ ተከታተሉን። እህታችን እንደምን ውለሻን? ሰላም ዋልሽ ወይ? ያው እንደምታውቂው ብሬክስ ሀበሻዊ የመኪናይቱ አደጋ ደረሰበት። መኪናይቱም እንደምታውቂያት በጣም አነጋጋሪ ነበረች፣ ቀኑብሽ ማለት ነው። ሁሉም ሰው ቀንቶባት ነበረ። ስሟን በጣም በኃይለኛው ገነብ ተነስቶ ነበር እና አሁን አንቺ ምን ተሰማሽ? ምን የሚል ነገር ነው ስሜት የተሰማሽ? ያው ሁላችንም አዝነናል። ብሬክስ ሀበሻውም የሚገኘው ያው ሀዘን ላይ ነው። መጽናናትን ተመኝተንለታል። አንቺም ደግሞ እንደው ምን ትያለሽ ስንል እስቲ ድምፅሽን እንደው ብታሰሚ። እንዲሁ ከሚገርመው ነገር እንዲው እንደዛ እንዲው ሲጮሁባትና ሲለፈልፉባት ቆይተው እንዲው አመት ያህል እንኳን እንዲው ቢሰራባት በጣም ደስ ይል ነበረ። ትናንትና 2 ሰዓት ላይ የዜና ረፍቷን ስሰማ እንዲሁ በጣም ሰው አይን በላት። ወላ መሆና ነው ይቺ ቀኑብሽ እንዲሁ አነጋጋሪ ሆና ነበረ። የዜና ረፍቷ መጣ ማለት ነው። እንዲሁ እሱንም እንዲሁ ይዛው ሳትሄድ እንኳን አተረፈው። እሱን ፈጣሪ እንኳን እሱን አተረፈው እንጂ ለቀኑብሽ እንኳን እንግዲህ ምንም ማድረግ አይቻልም። በሰው ልጅ ሕይወት አንዳንዴ ውድቀት አንዳንዴ የመነሳት አለ። ስለዚህ ስንወድቅም ስንነሳም ስለሆነ እና እሱም ደግሞ ከአሁን በኋላ ያለው ሊያስተምረው ይገባን ስል እኔ ድምፄን እናገራለሁ። ከነመዲያን መጥበህ እሱ ብቻ ሳይሆን ሁላችንም ልንማርበት ይገባል። የእሱ የደረሰበት አደጋ ለሁላችንም ያስተምረናል። ብዙ ነገር የምንማርበት አለ ብዬ ነው እኔ መናገር የምፈልገው። የሚገርመው ነገር ከዚች መኪና ብዙ ነገር ተምሬያለሁ። እንዲያው ብዙ ነገር ነው የተማረ ቀኑብሽ እንዲያው ሚዲያ ላይ መታ እንዲያው በጣም ሲቀኑባት እና እንዲያው ሲጮሁባት ነበር፣ ሲለፈልፉባት ነበረ። ትናንትና እንዲያው የዜና እረፍቷን ስሰማ እንዲያው በጣም ነው የገረመኝ። እንዲያው በጣም ነው የገረመኝ። እና ሁላችንም ልንማርበት ይገባን። የብሬክስ ነገር አስደንጋጭ አሳዛኝ ነው። እኛ የምንማርበት ህይወት እንደዚህ ናት። ትወርቃለህ፣ ትነሳለህ። ስትወርቅ ተስፋ ትቁረጥ፣ ስትነሳ ደግሞ በጣም ከልክ ያለፈው ቦርቀ ቀትበል። ማን ቦርቀ ቆንጆ አይደለም። በልክ ሲሆን ሁሉም ነገር የሚያምረው እና እንዲያው መጽናናትን ተመኝቼለታለሁኝ ወንድም ብሬክስን። መኪናይቱንም እንግዲህ የጤና እረፍት ያርግላት ስል ተዛው ድምፄን እቋጫለሁኝ። በጣም በጣም አመሰግናለሁኝ እድሉን ስለሰጣችሁኝ። ሰላም ሁኑልኝ ተመልካቾች። እንግዲህ እንደሰማችሁት ከሳዑዲ አረቢያ አነጋግረናት ነበረ እህታችንን ማለት ነው። ይሄንን ይመስላል የዛሬው ቆይታችን እና ከብሬክስ የምንማርበት ነገር ብዙ ነገር ይኖራን ብዬ ነው የማስበው። በህይወታችን ውስጥ አስተማሪ የሆነ ነገር ይኖራን፣ ደስታም ወይንም ሀዘን ይመጣል። በዛን ሰዓት ግን ሁሉንም ነገር የመቀበል አቅም ይኖረን፣ ነገ ላይ ደህና ቦታ ላይ የቆንጆ ቦታ ላይ እንደርሳለን የሚልም ነገር ማሰብ አለብን ነው የምለው። ለብሬክስም እንደዛው መጽናናትን ተመኝችለታለሁኝ። ለቀኑብሽም ደግሞ የዜና እረፍት ብያታለሁኝ።